ቴዲ አፍሮ ምናን ይባላል እዚህ ሀገር ላይ አይደል አንደኛ ሙዚቀኛ መስከረም ላይ አልበም ለማውጣት አሳባል መስከረም ላይ እሱም አልበም ያውጣና የማን ምርጥ አልበም እንደሆነ የማን ምርጥ አልበም እንደሆነ ማሳያ ሰጣችኋለሁ ማረጋግ የኔን ጥበብ የካደ የኔን ተሰጥኦ ችሎታ ድምጼ ነው የካደ አምላኩን የካደ እናት ቤቷን ሸጣለም ጀምራ አልበም ላይ ሰራችሁ ዳዊት ጽጌ አሁን ካልነካው አይጩ ክሪቲቭ አይደል ካልሰጠው አይዘፍንም ማለት ነው አርቲስቶቻችንን ማሰደበህ ሳይንስ እንደገና ደግሞ ዛሬም ድጋሚ ይሄን የተረገመ ልጅ ዘመተ አርቲስቶቻችን ሌጀንድ የምንላቸውን እኛ ያገራችን ኮከብ የምንላቸውን ሰዎች ያሰደብከን ያለው አንተ ለምንድነው እንደዚህ ነው ምን ተነካኒ ራሴን ቺ ለተነፈጥኩ ይገርምህም ይገባው ዶጊና አሞራ ግብግብ ብቻ ነው እሺ ሰዲም ኢላይ ሰዲም መልአክ ሆኜ ነው የምገለጠው እንደገና ቤተሰቦች ቤተሰቦች ውድ የኢንተርቴን ቤተሰቦች እንዴት ናችሁ አላችሁ ሁሉ ሰላም ሁሉ አማን እንግዲህ ዛሬም በሚገርም ቪዲዮ መጥቻለሁ እንግዲህ የዛሬ የሚገርም ቪዲዮ ጀ መጥቻለሁ እንግዲህ ኤምኪኒኒ ዛሬም እንግዲህ ማብሪያ ማጥፊያ ላፒስ ይዞ ቀርቧል እንግዲህ ዘንድሮም እየተሳደበ ነው ያለው ካምናም አልተሻለም ሰው በየአመቱ ራሱን አፕግሬድ ያደረገ ይመጣል እሱ ግን ወደታች ያነሰ ነው ዲስግሬድ ያደረገ ነው ይመጣው ምን እንደሆነ አልገባኝም ሜቢ ኢትስ ላይክ ሜንታል ዲስኦርደር ሊሆን ይችላል መታከም አለበት ብዬ አስባለሁ እንግዲህ ቀን ከቀን እንግዲህ ስድቦቹና ሰውን የማንቋሸሽ አርቲስቶቻችንን እኛ እንደ ሌጀንድ የምናያቸውን ሰዎች የመንካት ባህሪው ዘንድሮ ማለቀቀውም እንግዲህ ኤም ዛሬ ምን ብሎ ነው እንደዚህ ለተለቻልከው ወይንስ ምን ይዘህ መጣህ ነው እንግዲህ እንደዚህ ለተለቻልከው የሚለውን ጉዳይ በመናይበት ሰዓት በእኛ ዘመን ረሃብ ችግር እንዳይነካሽ ቁርጥን ተነስተናል ልጆችሽ ፍትህና ሰላም ጥጋብና ደስታ ያለበት ምድር ልናደርግሽ አይዞሽ ኢትዮጵያ what bandao waradao lebao jagna ethiopia lij azaw siol dres lakon dai meles ande meles anat bet shetana mejemran album yisarachil ma anat betwan shetana mejemra album yisarachil samidan sost album and aina zema ara bekan bekan ara bekan u ara yonetim mebdi no emno ኤም አይደለም ብዙ ሰዎች ኤም ሲሉ አያለሁ ያንዳንድ ድዋ ምንድን ነው ታዲያ ኤም ነው ኤም ኤም ዳዊት ጽጌ አሁን ካልነካው አይጩ ክሪኤቲቭ አይደለም ካልሰጠው አይዘፍንም ማለት ነው አንካር አርቲስት እና ያን ያልድምጹ የሚያምር ሙዚቀኛም አይደለም ዳዊት ጽጌ መስፈን መጮል ይችላል ከዛ ውጪ ክሪኤቲቭ አይደለም የኔን ጥበብ የካደ የኔን ተሰጥኦ ችሎታ ድምጼን የካደ አምላኩን የካደ ነው እንደው እንዲጎብዝ በኔ ዜማ ላረገው ነበር ያሬ ነው በኔ ዜማ ያሬ ነው ቴዲ አፍሮ ምናን ይባላል እዚህ ሀገር ላይ አይደል አንደኛ ሙዚቀኛ መስከረም ላይ አልበም ለማውጣት አሳባል መስከረም ላይ እሱም አልበም ያውጣና የማን ምርጥ አልበም እንደሆነ ማሳያ ሰጣችኋለሁ ማረጋግ እመቤቴን እኔ እንደሆነ እኔ በበኩሌ እኔ ማረገው 40 ነበር ማስገርፈው ያ 40 ነበር ምገርፈው ይዤ ማለት ነው በእውነት ለነገሩ እና ቴዲ አፍሮ ራሱ ይሄንን ለእንደዚህ አይነት ሰዎች ራሱ ምላስ መስጠት ራስን እንደማዋረድ ነው ስለዚህ ላንተ እነሱ ወርደው ምላሽ መስጠት አይጠበቅባቸው እኔ ራሴ ይበቃሃለሁ እኔና እኔን የመሳሰሉ ዩቲዩበሮች እንበቃለን ማለት ነው ይሄ የሚገባህ ከሆነ ይግባ አንተ እኔ 100% እርግጠኛ ነኝ እንግዲህ እነሱ 0.00005% ራሱ ጀማሪ የሚባሉ አርቲስቶች ሁላ እንደሚበልጡ አቃለው አንተ የምትፈልገው እርግጠኛ ነኝ የነሱን በመስደብ ራስን ለማፈመስ ነው ኦቪየስ ነው ኦቪየስ ባለፈውም ካየነውም ከተረዳነው ቪዲዮ እንደምንረዳው ከሆነ አንተ እነሱን በመስደብ አንተ ለመፈመስ የምትሞክር ሰው ስለሆንክ ብልግናህን በአደባባይ በማሳየት ቴንክ ዩ አንተ ኮንሰርት ብታዘጋጅ ማን ነው ገብቶ የሚያይለ ራስ ጨፍርበት ራስ ዘለለበት አንተ ኮንሰርት አዘጋጅተ ማን ነው የሚገባለ እንደዚህ እየተሳደብክ ማለት ነው እኔ ሌላ ምንም ነገር አይደለም ሚዲያዎቹ ናቸው አንተ ላይ ያጠፉት ሌሎቹ ምንም ነገር አለ ሚዲያው ነው ላንተ የሚያጠፋው አርት ቲቪ ላፒሶ ለምን እንደዚህ አይነት ሰውን እያደጋገምክ እንደምታመጣ ነው ያልገባኝ ነገር ለምን ታስደጋግመዋል አንዴ ሁለቴ ከተሳደበ አይበቃውም ባለፈው ሰማ ነው እንግዲህ ያ ሁሉ ስድብ እንግዲህ አርቲስቶቻችንን ማሰደበህ ሳይንስ እንደገና ደግሞ ዛሬም ድጋሚ ይሄን የተረገመ ልጅ ዘመተ አርቲስቶቻችን ሌጀንድ የምንላቸውን እኛ ያገራችን ኮከብ የምንላቸውን ሰዎች እያሰደብክ ነው ያለው አንተ ለምን እንደዚህ አይነት ነገር ያዋሰ እንደዚህ አይነት ሰዎችን አንተ ልትገጽጽ ወይንም እንደዚህ አይነት ነገሮችን እንዳይፈጠሩ ማድረግ ሲገባህ
አንተ እንደዚህ አይነት ሰዎችን እየሰበሰብክ ያመጣ ሌጀንዶቻችንን ማስደብ አይገባህም እላለሁ። ኤም ላፒሶ እንግዲህ ተወዳጅ ፕሮግራም ነው አንተ ፕሮግራምን ከታተለዋለሁ። ነገር ግን እንደዚህ አይነት ነገሮችን ስታደርግ ደግሞ ይሄ ለሁለተኛ ለሶስተኛ ጊዜ ነው የተዘበረው ካዝና ምናም ነገር የሚልም ባለፈው የሆነ ሰው ይዘመተ ነበርና በጣም እሱ ሰው የራሱ ቴዲ አፍሮን ሲናገር ነበር። ለምን ቴዲ አፍሮ ላይ ለነገሩ ያጣውሻ ያጣለማኝ ተሳድቦ ይሄዳል እንደሚባለው ነው ያጣለማኝ ተሳድቦ ይሄዳል። አንተን ያንተን ዘፈን ስላልተቀበሉ አንተም መሳደብህ እኔ ይሄን ያህል እንትን ነው በያልልም ግን በእንደዚህ አይነት በኩ ስሜት ማንጸባረቅ አይገባህም በየላለው ግን ባለጌ ነህ። አንድ ነገር ሳልነግራል አልፈም ስኪን ሰማላለን አልበምህንም እናየዋለን እንሰማዋለን። እንግዲህ ከጎንህ ያሉት ጎሽ ተሳደብ በርታ በርታ የሚሉ ሰዎች ወደው እንዳሉነ በዚሁ ልትረዳ ይገባል። ይሄን ቪዲዮ ከፈለጋችሁ ላኩለት እኔም ልክለታለሁ። እንግዲህ አንተን የሚገባህ ልክልክ የሚነግርህ ሰው ነው። ስለዚህ ከኔ እኔ አንተን ኢንተርቪው ባረግህ ምን እንደማደርግህ እኔ አቅ ነበረ ምን አይነት ወሬዎችን ላሶራህ እንደምችል አቅ ነበረ። ነገር ግን እንደዚህ አይነት ኦፖርቹኒቲ እስካገኘ ድረስ ይመች ለማንኛውም ቀጥል። አረ ላሽ አረ የምርሽን ነው? ምን ተነካኒ ራሴን ቺ ለተነፈጥኩት። የምርሽን ነው? የምርሽን ነው? የምርሽን ነው? ለምን ዞር ላለ? እ? ምን ረክ? ታነስተ ምን ይችላል? ይሄ ደዛ ወሬ እስቢ እንደው አረጋድ አረጋድ አረ ደገመችው ጉዴ ጉዴ አልፈልግም ሶፍት ተመችቶኛ እንደዚህ ሳብሳብ ይሻላል። ምን አፈንጫለስክ? አረ እኔ ጭንቄ ነኝ ያስኩት ደደ እንደ እኔ ነኝ የፈሰው። አይ መግማት መግማማት እውነትም አይ መግማት መግማማት ላንቺ ነኝ በትክክለኛ ፊት የሚያደርግ ነገር ነው የተናገሩት። ማማ እንግዲህ አይ መግማት መግማማት ተግማማሽ ነው እንገጥል አልሳስብህ ቤቢ ኦያያ ቤቢ ኦያስብህ ዶጊፋ አረላይ ቤቢ አረ ላሽ ሄሚ እኔ እኮ ግን ነገር ምን እኮ እንደ ሰፈር ልጅ ትቶኒና እስኮን አላገኘሁሽም እኮ ይሄን እኮ ነገር ምን እኔ ሰማ አሁን ምንም አይግረም ቢገርምህም ይገባው ዶጊና አሞራ ግብ ግብ ብቻ አባቴ ሌላ ነገር የሚገርም ከሆነ ጥሩ አይመጣም። እዴ እንግዲህ የሴቶቻችን ጉዳይ እንደምትመለከቱት ነው ቀን ከቀን የባሰ እየተባባሰ መጥቷል። እንግዲህ መዳንያለም ቀልባችሁን መልሶ እንግዲህ የድሮ ሴቶቻችን እስክትመለሱልን ድረስ እኛም በጸሎት እናገዛቸዋለን። አይ መግማት መግማማትን እንደግሚያለሁ አሁን አይ መግማት መግማማት እንቀጥል። የኔ መጨረሻው ቢነጠቅም ወደ መላእክ ነው የሚቀየረው ብዬ ነው ማምነው። እኔ ደሞ ዛዳ የመጣው ማለት እዚህ ከጨርሽ የሰድም ኢላይ ሰድም መልአክ ሆኜ ነው የምገለጠው እንደገና እንደገና ማለት ነው። የሚመድርቱ ስራ በጨርሽ በነጠቅም መጨረሻይ መልአክ ነው የሚሆነው ብዬ ነው መጨረሻይ ወደ መልአክ ነው የሚቀየረው። ይሰማል አሁንች ነው ወደ መልአክ ነው የሚቀየረው በያምን አለ። አሁን ደግሞ እምነቴም ወደዛ ያሰፋው ነው ጨርሽ ከመነጠቅ ማልፎ። ስለዚህ በሚቀጥለው እነጠቃለሁ መጨረሻ ግንም ከተነጠቁት መቼዛጂ በቆሎ አልሰራ እዛጂ ሃሌሉያ አይሰራ መደረክ አለ እኔ ባራ እነኝ አይሰራ ብዛ ይሄንም ምንም የማይቃበሻ ተጫውቱበት ፎግሩት አጭ ፎግሩት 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 ምንም የማይቃበሻ አንዴ ኤቲኤም አንዴ ምን አንዴ ዘይት ያላችሁ ተጫውቱበት
ሰላም ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ይሄንን ቪዲዮ እንድሰራ ያነሳሳኝ አንድ ልቤን የነካኝ ጉዳይ አለ። እሱን ነው ሼር ላረጋችሁ የመጣሁት። አይ ሆፕ እናንተም እስከመጨረሻው አይታችሁ አስተያየታችሁን ትሰጡኛላችሁ እየጠብቃለሁ። ትንሽ ከበድ ይላል። ኧረ ግን አንዳንድ ሰዎች ምን ሆናችሁ ነው? አይደብራችሁም እንደ ሰው በታክሲ ውስጥ ያደረከው ሆነ ተቀምጦ ሰው ሰው ስልክን ደም ተፈቱት ይላኮ። ዛሬ ወከቦነ ተቀምጦ ሰው የስልክን ተቀብሎ ቻት ማድረግ ብቻ ነው የቀረው። ኧረ አጣጥቶ ያ ሰው ስልክ ላይ ሰው አውቶ መጣቀማችንም እንደ እኔማ ብራይትነሱ ዜሮ ላይ አድርገ የሚጽፈውን ሁሉ አላቅም ነበር። የኔ ወንድም እንጀናጀንበት እንጂ ከጎን ቁጭ ብላችሁ ሰው ስልክ ላይ አጣጥቶ ይሄ ነገር ታክሲ ላይ አንዳንዴ ግራም ያጋቡ ሰዎች አሉ። ቴክስት ስታረክ አብረው ያነበቡ የሆነ ሰዓት የማይስቆሙና እንዴ ይችን ብጨመርባት የሚሉ ሰዎች የማይጠፉ እንደዚህ ነገሮች ያጋጥማል። እንግዲህ ቻዩ እኛም ለምደናል። እንግዲህ ውድ ቤተሰቦቼ ላይክ እና ኮሜንት ከእናንተ ተጠብቃለሁ። እዚህ ቪዲዮ ላይ በጣም ነው እኔ ላይክ እና ኮሜንት ሞደው። እንግዲህ ዱ ማ ፌቨር ፕሊዝ፣ ኮሜንት እና ላይክ በጣም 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 ማለት ነው በጣም በጣም ፈልጋለሁ። እና ኮሜንት እና ላይክ ማድረጋችሁን እንዳስረሱ። ሰብስክራይብም ያው ግዴታችሁ ነው፣ ሰብስክራይብ ግዴታ ስለሆነ ኮሜንት እና ላይክ ብቻ ያልኳችሁ። እና ውድ ቤተሰቦቼ በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ከዛ በፊት ግን ያው ፌስቡክ ፔጅ ላይ እንዲሁ ሶሽ እዚህ ዩቲዩብ ላይ ቶሎ ቶሎ እንኳን ቪዲዮ ወይም ኢንስታግራም ላይ ቶሎ ቶሎ ባለቅ ፌስቡክ ላይ ብዙ ጊዜ ያለው እና ዩ ኢንተርቴንመንት የሚል ፔጅ አለ። አሁን ኦልሞስት 5000 ልንደርስ ነው። 5000 ላይ ሴሌብሬት እናደርጋለን። ብቻ 5000 ልንደርስ ነው። እዛ ላይ የመጣችሁ ማናገር የምፈልጉ ኮላብ ማድረግ የምፈልጉ ሰዎች ካላችሁ አውሩኝ ቤተሰቦቼ። እንግዲህ በዛሬ ቪዲዮዎች ትፍታ እንዳላችሁ እርግጠኛ ነኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሳምንት፣ ወዳችኋለሁ። እመቤቴ ድንግል ማርያም ሀገራችንን ትጠብቅልን እላለሁ። አመሰግናለሁ። ቻው።